ሰላም ቤተሰብ እንኳን ደህና መጣችሁ ባላችሁበት እግዚአብሔር ጥበቃ ይብዛላችሁ ዛሬ ደግሞ ቆንጆ የሆነ የኪኒዋ እንጀራ አብረን እንሰራለን ይሄን መሰለ እንጀራ አብረን እንሰራለን ማለት ነው ለዚህ እንጀራ የሚያስፈልገኝን ሁሉ አዘጋጅቻለሁ ወደ አሰራሩ እንገባለን እዚህ ጋር በሳህኑ ላይ የተፈጨ ኪኒዋ ነው ያለው እነዚህ ደግሞ በሶስት ሳህኖቹ ላይ የምታዩቸው የተለያዩ የኪኒዋ አይነቶች ናቸው አንድ አይነት ዘር ናቸው ግን ቀለማቸው ነው የሚለያየው ይሄው እንደምታዩት ይሄ ቀላ ያለ ነው ድፍን ነው ያልተከካም ይሄ ያልተከካው ነው ማለት ነው ገበያ ላይ የትኛው ስቶር ሄዳችሁ ብትጠይቁ ያሳያችኋል ብዙዎቻችሁ ባለፈው ስለጠየቃችሁ ነው ይሄንን ይያልኩኛለሁት ማለት ነው የትኛው ስቶር ገብታችሁ ብትጠይቁ ያሳያችኋል ማለት ነው ይሄ ደግሞ ምታዩት ደብለቅ ያለው ነው ከነጭም ከቀዩም እንዲሁም ጥቁርም አለው ሳይው ማለት ነው ደብለቅ ያለ ነው ይሄ ደግሞ ይሄ ደግሞ ነጩ ነው እንግዲህ እኔ የምጠቀምበት አሁን እንጀራም ጋግረው በዚህ ነው ማለት ነው ይሄ ድፍኑ ነው እንደምታዩት ያው ኪኖዋ የትም ቦታ ስላለ ስቶር ውስጥ አይጠፋም እዛ ማግኘት ትችላላችሁ ማለት ነው እና ይሄ ዱቄቱ እሱኑ ነው የተጠቀምኩት የነጩን ማለት ነው ዱቄት ነው ይሄ 7 ኩባያ የሚሆን ዱቄት ነው አላመስኩትም እንዳለ ጥሬውን ነው የምጠቀመው ማለት ነው እና ትንሽ የኪኖዋ ያ ውድ ነው እሱ ነው ትንሽ እንትን የሚለው እንጂ ቆንጆ ጥቅም ያለው ጥሩ ምግብ ነው ማለት ነው ለጤናችን በጣም ጥሩ ጥቅም አለው ይሄ ደግሞ እዚህ ጋር የምታዩት እርሾ ነው ከባለፈው እንጀራ ያስተረፍኩት እርሾ 5 ኩባያ እርሾ ነው ማለት ነው አሁን ወደ አቦካኩ እንሄዳለን ማለት ነው ግማሹን ጨምርና መጀመሪያ አቦካለው ከዛ ግማሹንም ጨምሬ ጨርሼ አቦካበታለሁ ማለት ነው መጀመሪያም አቦካው ወፈራ አድርጌ ነው ልክ ከዚህ በፊቱ እንዳሳየዋችሁ አቦካክ ነው ማቦካው ሁልጊዜም በተመሳሳይ ነው ማቦካው ማለት ነው እዚህ ጋር እንደምታዩት ወፈራ አድርጌ እንግዲህ አብኩቻለሁ እና እዚህ ጋር የታዘብኩት ነገር ቢኖር ከጤፍ ጋራ ይመሳሰልብኛል ለኔ ተመሳስሎብኛል እንግዲህ እናንተም ገስታችሁ ስትሞክሩት እንግዲህ ታውቁት ይሆናል ሊጡ በቃ ልክ የጤፍ ፊሊንግ ነው የሚሰማው የሚታየው ላይው ላይና እንደዛ ነው እና ቦፍራሙ ከአቦካውኝ በኋላ እንደዚህ ቀጠን አድርጌዋለሁ ማለት ነው እንደዚህ ቀጠን ካደረግን በኋላ ያው ወደ ሳህናችን ነው የምንገለብጠው አስቀምጠን እስከሚቦካ ቆንጆ ቦታ ላይ ሞቃት ቦታ ላይ ቢሆን ጥሩ ነው አሁን ቅዝቃዜ ስላለ ቶሎ ላይ ቦካልን ይችላል ቦክቶ እስከሚያቀር ድረስ መጠበቅ አለብን እና በዚህ መልኩ ወደ ሳህኔ ገለብጠዋለሁ ማለት ነው እና ወደ ሳህኔ ከገለበጥኩኝ በኋላ አቀጥነዋለሁ በምፈልገው የቀጥነት መጠን ማለት ነው ልክ ከዚህ በፊት እንዳሳየዋችሁ በዛው በተመሳሳይ ነው ሁልጊዜም እመጋገረው ማለት ነው እና ጊዜውን የምታቆዩበት ጊዜ ያው እንደተለመደው እኔ ማቆየው አንድ ሌሊት ወይም አንድ ቀን ከግማሽ ነው እናንተ ሞር ማቆየት ፈልጋለሁ የምትሉ ከሆነ ማቆየት ይችላላችሁ እኔ ግን ከዚህ በላይ ማቆየት ስለማልፈልግ ነው ያው አንድ ቀን ሌሊት ወይም አንድ ቀን ከግማሽ ነው ማቆየው ማለት ነው እና አቅርሮ ማቅረር አለበት ካላቀረረ ሰዓት ጨምራችሁ ጠብቁታላችሁ ማለት ነው አሁን ቅዝቃዜ ስላለ ቶሎ ሊጡ ላይ ወካላችሁ ይችላል እና በዚህ መልኩ እንግዲህ እንደምፈልገው አድርጌ አቅጥኛለሁ እና ጠረቅ ጠረቅ አድርጌ ዳርዳሩን በደንብ ውሃ ወደ ታች መልሰውና ያው በዚህ መልኩ ካቀጠንኩት ከጠራረኩኝ በኋላ ያው ቀጣዩ እንግዲህ ከድነን በደንብ ሞቃታማ ቦታ ብናስቀምጠው ጠራርገን በደንብ ሸፋፍነን
ብናስቀምጠው ጥሩ ነው ቶሎ እንዲወካ ቆንጆ ሆኖ እንዲወካ ይረዳዋል ማለት ነው እንግዲህ ይሄ ከአንድ ቀን ከግማሽ አንድ ቀን ለሊት ከግማሽ ጊዜ ቆይቶ እንደዚህ ቦክቶ አቀራሮልኛል ማለት ነው እንደምታዩት እና ያው እንደተለመደው እንደማደርከው ያው እደባለቀዋለሁ ማለት ነው ምንም አይነት ቃራራ አልደፋም እንዳለው ነው ማደርከው እንደዚህ ከደባለኩትም በኋላ ወደ ማስፋፋት ቃ ቀዳለሁ ማለት ነው ምጣዴንም አሰማለሁ እንግዲህ እዚህ ጋር የምጣዴን አስምቻለሁ አሁን የመጀመሪያውን እንጀራ እናሰፋለን ማለት ነው ያው እኔ ምንም ምጣዴን ስላላስለመድኳት ምንም ነገር በፔፐር ታወል ጠረቅ ጠረቅ ነው ማደርገው እና የመጀመሪያውን እንጀራ አሰፋለሁ ማለት ነው እንግዲህ በዚህ መልኩ አስብቻለሁ ቆንጆ እንጀራ ነው ታዩታላችሁ በጣም ለስላሳ ይሄ በጣም የተለየ ነው እንትኑ ስታዩት ራሱ እንጀራው ልስልስ ያለ ነው ምንም አፍሲት ሳይገባበት ምንም እንትን ሳይል ራሱ ኪኒዋው በተፈጥሮ ለስላሳ ስለሆነ ይመስለኛል በጣም ቆንጆ ለስላሳ ነው እና የዚህ የኪኒዋን እንጀራ እንግዲህ በየጊዜው መጋገር ላይቻል ይቻላል ምክንያቱም እንደሆነ በጣም ኤክስፔንሲቭ ነው በጣም ውድ ነው የሚገርማችሁ ለሰባት ኩባያ ነው እንግዲህ ይሄኔ ያቦካሁት እና ለዚህ እንግዲህ ብዙ ነው ከፍዬ መጣሁት ይሄናል ማለት ባልፈልግም ያው ሄዳችሁ ስቶር ማየት ትችላላችሁ ምን ያህል እንደሚሉት ማለት ነው እና እሱ ብቻ ነው የሚከብደው እንግዲህ ቶሎ ቶሎ መጋገር ላንችል እንችላለን ግን ያው ጥቅሙን ምን ፈልክ ሆነ ግን ከጤፍ ከተለያዩ ዱቄቶች ጋር ደባልቀን መጠቀም እንችላለን ብዙ ጊዜ ማለት ነው ብቻውን ግን ኤቭሪ ታይም መግዛት ላይቻል ይችላል ኤክስፔንሲቭ ስለሆነ ማለት ነው እና የጤና ጥቅሙ ደግሞ እንደምታውቁት ነው ሞር ደግሞ እኔ ከምነግራችሁ ይልቅ እናንተም ሰርች አድርጋችሁ ብዙ ነገር ማወቅ ትችላላችሁ ብዙ ነገር አለ ዩቲዩብ ላይ የተለቀቀ ማለት ነው ስለ ኪኒዋ ስለ ጥቅሙ በጣም ብዙ ነገር ስላለ እዛ መሄዳችሁ ቼክ ማድረግ ትችላላችሁ ማለት ነው እኔ የምነግራችሁ በጣም ጥቂቱን ሊሆን ይችላል በማለት ነው ይሄን የምነግራችሁ እና እንግዲህ ይሁላችሁ እንጀራዬ በጣም ቆንጆ ምንም ከመጣድ ሳስቸግር ራሱ ሳብ ብሎ ይወጣ እንደዚህ እንግዲህ ወዙ ምኑ በጣም ወድጀዋለሁ እኔ ቴስቱም በጣም ቆንጆ ነው ምንም አይነት እንትን የለውም ተወዱታላችሁ እንግዲህ እናንተን ደግሞ እንደራሳችሁ ሰርታችሁ ደግሞ ቼክ እንድታረጉት ጠይቃችኋለሁ ማለት ነው እንግዲህ እንደዛ ያልኩኝ ያው አንድ ሁለተኛዬን እያዞርኩ ነው ማለት ነው እንግዲህ ከጤናው አንጻር ከጤና ከሚሰጠው አንጻር ኪኒዋ በዚህ መልኩም በእንጀራ በገንፎ በብዙ አይነት ነገር ተጠቅመን ጥቅሙን ማግኘት እንችላለን ማለት ነው እንግዲህ በዚህ መልኩ ያው እንደምታዩት እንጀራዬን እየጋገርኩ ነው ማለት ነው እንደምትወዱት በጣም ተስፋ አደርጋለሁ ተወዱታላችሁ ብዬ ከጥቅሙ አንጻር በጣም ሊወደድ የሚገባው ምግብ ነው ብዬ አስባለሁ ጥቅማቸው
ከጤፍ ጋራ ብዙ ነገር የሚያመሳስለው አለ። በጣም ብዙ ጥቅማቸው አንድ አይነት ነው ማለት ይቻላል። የጤፍና የኪኒዋ ማለት ነው። እና በዚህ መልኩ እንግዲህ እንጀራይን አንድ ሁለት ያልኩ እየጋገርኩ ነው ማለት ነው። እንግዲህ ምንም አይነት ጥያቄ ካላችሁ እንደተለመደው ኮሜንት በማድረግ መጠየቅ ትችላላችሁ። እኔም የምችለውን የማቀውን መልስላችኋለሁ ማለት ነው። አስተያየታችሁንም እጠብቃለሁ። ስለተከታተላችሁኝ እንግዲህ በደንብ ስላያችሁ በትግስት አመሰግናለሁ። ስለጊዜያችሁ ሁሉ በጣም አመሰግናለሁ ማለት ነው። አዳዲሶች ካላችሁ ይሄን ቪዲዮ ዛሬ ገና የምታዩ ካላችሁ ሰብስክራይብ በማድረግ እንዲሁም የደውላ ምልክት በመጫን ቤተሰብ መሆን ትችላላችሁ። ሌላ አዳዲስ ቪዲዮ ስለጥፍ በቶሎ እንዲደርሳችሁ ማለት ነው። ለነባሮቹም በጣም አመሰግናለሁ። ቪዲዮን ሼር በማድረግ ለምትተባበሩ እንዲሁም ላይክ በማድረግ በኮሜንትም ለምታበረታቱኝ ሁሉ በጣም አክብሮቴን ገልጻለሁ። በጣም ነው ማመሰግነው። እግዚአብሔር ይባርካችሁ ሁላችሁንም። አገራችን ኢትዮጵያንም እግዚአብሔር ይጠብቅልን፣ ህዝቦቻንም ይባርክልን። አሜን። መልካም ጊዜና ሰዓት ይሁንላችሁ። Bye.